ያው እዚህ ጋር እንደምታዩት 6 ሰዓት ከ37 ኤኤም እና 6 ሰዓት ከ36 ኤኤም የሚላለ ማለት ነው። አሁን ለምሳሌ ዙም አርጌ ላሳያችሁና እዚህ ጋር እንደምታዩት 6 ሰዓት ከ37 እና 6 ሰዓት ከ36 የሚላለ የመጀመሪያው ይሄኛው ነው 6 ሰዓት ከ36 የሚለው። አሁን ደግሞ የላኩልኝ አፕሩቭድ ሆኗል አድሰንስ አፕሩቭድ ብሎ የላኩልኝ ስንት ሰዓት ነው ማለት ነው 6 ሰዓት ከ37 በአንድ ደቂቃ ውስጥ ነው እንግዲህ አፕሩቭ አድርጌ የላኩልኝ ማለት ነው ንጹህ ሆኗል ማለት ነው። አሁን ቀጥታ ቦርቦር በ21 እስከ 22 ፔመንት መቀበል ይችላል ማለት ነው $100 ከሞላልኝ ማለት ነው። እና እንደዚህ ያደረጋችሁ ሰላም ሰላም ውድ የተከበራችሁ ቻናል ተከታታዮች አላችሁልኛ እኔ አሉላችሁ እግዚአብሔር ይመስገናል። እንግዲህ ዛሬ ለስንተኛ ጊዜ መሰላችሁ ወደ ፖስታ ቤት ሲሄድ ለ አይ ቲንክ ለአምስተኛ ይሁን አላራተኛ ጊዜ አላቀም ብቻ ግን ወደ አሁን ወደ ፖስታ ቤት እየሄድኩ ነው ማለት ነው። በጣም ስልችት ነው ያለኝ እዛ ፖስታ ቤት ማለት ነው። እንደውም እዛ ፖስታ ቤት ውስጥ ከሆነ ሰው ጋር ተዋውቄያለሁ በዚህ ምክንያት ሁሌ ስመላለስ ደንበኛ እና ዛሬ እስቲ ከተላከ ደስ ይላል። ቀጥታ ቁጥሩን አስገብተን ቬሪፋይ እንዴት እንደምናደርግ እናሳያችኋለን አሳያችኋለሁ የራሴ ስለሆንኩኝ። ካልሆነ ደግሞ በባንክ ይሁን በባንክ ስቴትመንት ወይ ደግሞ በባንክ ቡክ በመታወቂያም ቢሆን እንዴት አድርገን ቬሪፋይ ማድረግ እንደምችል ሙሉ ስቴፑ እናያለን ማለት ነው። ግን ስልችት ያለኝ እዛ ቤት መሄድ ማለት ነው። አሁን ቀጥታ ወደ ፖስታ ቤት እየሄድኩ ነው። እቃ ረሳው እስቲ እቃ አትርሳ በሉ ኮሜንት ላይ እቃ አትርሳ ምንድን ነው ገና ልጅ አይደለ እንዲህ በሉኝ እስቲ አሁን ሂጅ እቃ ላምጣ። ያው እንግዲህ አሁን ቀይን ወስጃለሁ ማለት ነው። ቁልፍ ነበር የረሳሁት የመኪኔ የላዳ ይንተላ የቤት ቁልፍ ረስቼ ነበረ አሁን ረስቻለሁ። ኮሜንት ላይ እስቲ ፕሊስ ሁሉ የሆነ ነገር ካያችሁ በኋላ የሆነ ትምህርት ካያችሁ በኋላ ቁልፍን እንዳረሳ ብላችሁ ኮሜንት ላይ አስቀምጡልኝ። በጣም ቸግሬያለሁ ቁልፍ ማድረግ ማለት ነው የሚያዝ ማለት ነው። እሱ አሁን በቃ እየሄድ ነው በኋላ እንገናኛለን ፒኑ ከደረሰኝ ካልደረሰኝ ደግሞ ቬሪፋይ የምናደርግ ይሆናል በባንክ ስቴትመንት ወይ ደግሞ በባንክ ቡክ ማለት ነው። ይመቻችሁ። ምን አለፋችሁ ፒኑ አልደረሰኝም በፖስታ ቤትም አልተላከም። ያው ቪዲዮ ፖስታ ቤት ውስጥ ያልቀረስኩት ብዙም ደስ ስለማይለው ማለት ነው ያው ቪዲዮን ያልቀረስኩት። ነገር ግን ገብቼ አይቻለሁ ምንም አይነት ፒን አልተላከልኝም የሚያጽናና ነገር እንኳን ምንም ነገር አላኩልኝም ማለት ነው። እና አሁን በራሳችን እንዴት አድርገን በባንክ ስቴትመንት ኦር በባንክ ቡክ እንዴት አድርገን ቬሪፋይ ማድረግ እንዴት እንደምችለው የማሳያችሁ። አሁን ቀጥታ ወደ አድሰንስ እንሄዳለን ማለት ነው። ያው አድሰንስ ላይ ከገባን በኋላ እንደምታዩት እዚህ ጋር your payments are currently on hold because you have not verified your address ይላል ማለት ነው። ይሄ ምንድነው ቬሪፋይ ካልሆነላችሁ እንደዚህ የሚያስቀምጥላችሁ ብር የፈለጋችሁትን ያህል አድሰንሳችሁ ላይ ብታስቀምጡ ወደ ባንካችሁ ሊተላለፍላችሁ አይችልም ፒን ኮዱ አንድ ጊዜ ቬሪፋይ ካልሆነ ማለት ነው። አሁን እንግዲህ እኔ ለአራተኛ ጊዜ ነው ይሄንን ሪሴንድ ያደረኩት ማለት ነው። ለሶስት ጊዜ ብዙ ቪዲዮዎች ላይ አይቻለሁ ኢቨን የኢትዮ አፕ ላይ ራሱ በሶስተኛው ሶስት ጊዜ ሪሴንድ ካረገ በኋላ በሶስተኛው ቀን ነው በአራተኛው ቀን በፒን በመታወቂያ ቬሪፋይ ያስደረገበትን ቪዲዮ አይተናል ማለት ነው። ብዙ ቪዲዮዎች ላይ አይተናል። ነገር ግን አሁን ላይ አይ ቲንክ ይመስለኛል አፕዴት ሳያደርጉት አይቀርም ማለት ነው። እስከ ሶስት ጊዜ ድረስ ሳይሆን እስከ አራት ጊዜ ድረስ ሪሴንድ ማድረግ የሚጠበቅብን ይመስለኛል። ምክንያቱም እኔ እስከ ሶስት ጊዜ ድረስ ሪሴንድ አድርጌ እስከ ሶስት ጊዜ ድረስ ሪሴንድ አደረግኩኝ። ነገር ግን ምንም አይነት ፒን አልደረሰኝም። እንደገና ደግሞ ኮንታክት አስ የምትል ምልክት አለች ማለት ነው በመታወቂያ ለማለፍ በመታወቂያዊ ወይ ደግሞ በባንክ ስቴትመንት ቬሪፋይ ለማድረግ ማለት ነው። ነገር ግን እሱ ራሱ ሶስት ጊዜ ሪሴንድ አድርጌ አልመጣልኝም። አሁን እንግዲህ ኮንታክት አስ የምትሏ የመጣችው ስንተኛው ላይ ነው ማለት ነው? ለአራተኛ ጊዜ ሪሴንድ ሳረግ ነው ማለት ነው። ባይ ዘ ዌይ እዚህ ጋር ማወቅ ያለባችሁ ሪሴንድ ስታረጉ የግድ አንደኛው ዙር ይላክላችሁ ሲሆን አንድ ወር ሙሉ አትጠብቁ። ልክ በሰጣችሁ ቀን ላይ ገብታችሁ ሪሴንድ ታደርጋላችሁ ማለት ነው። ከዛም በኋላ ሁለተኛውን በሰጣችሁ እስከዚህ ይለና በዚህኛው ቀን ላይ ሪሴንድ ማድረግ ትችላላችሁ በሚለው ታይም ላይ እዛ ላይ ነው የምታደርጉት። ሙሉ አንድ ወር እየጠበቃችሁ ሁለት ወር እየጠበቃችሁ ከሆነ ያው የበራ እንትን ብራችሁንም ያው ማንዛዛት ነው ቶባ አይደርሳችሁም ብሩን ቬሪፋይ ከሆነ በኋላ ማለት ነው። እንደገና ደግሞ አድሰንሳችሁን ፒኑ ቬሪፋይ ለመሆንም ጊዜ ይፈጅባችኋል። ስለሆነ እሱ በሰጣችሁ ቀን አድሰንሱ በላክላችሁ በዚህ ቀን
ሪሴንድ አድርግ በሚላችሁ ቀን በዛ ሰታይም ለሄዳችሁ ሪሴንድ ማድረግ ነው እንጂ ሙሉ ወራ አንዳንድ ወር ሙሉ እየጠበቃችሁ ሪሴንድ ባታደርጉ የተሻለ ነው ማለት ነው። ነገር ግን በዚህ ባልኳችሁ በዚህ ቀን ውስጥ ያላችሁ ማለት ነው ለ ሶስት ጊዜ ሶስት ወሩን በሁለት ወር ከምናምን ውስጥ ሪሴንዱን መጨረስ ይችላል ሶስት ወሩን ማለት ነው። ሶስተኛ ጊዜ ሪሴንድ የምታደርጉት ማለት ነው። ነገር ግን እስከ እኔ ያደረኩት ስኬት ነው ማለት ነው እስከ አራት ጊዜ ድረስ ሪሴንድ አስደርጋለሁ። ቀን እየጠበኩኝ ሪሴንድ አስደርጌ አሁን እንግዲህ የመጨረሻው ነው። ለመጨረሻ ጊዜ ሪሴንድ አድርጌ ከዛም በኋላ በ17 ነበር ሪሴንድ ያደረኩት። ዛሬ 21 ነው ቀኑ። በአራት ቀን ውስጥ ነው መሰለኝ ምን ልኩልኛ ማለት ነው ኮንታክት አስ የምትሏ ነገር ታይታኛለች ማለት መጥቶልኛ ማለት ነው። እስከዛሬ ድረስ ምንም ኮንታክት አስ የምትሏ ነገር አልመጣችልኝም። ነገር ግን አሁን እንዴት አድርገን ቬሪፋይ ማድረግ እንደምችል ነው ማሳያችሁ። በመጀመሪያ ጊዜ ማወቅ ያለባችሁ ፔመንታችሁ ላይ አድሬሳችሁ፣ ለምሳሌ ፒኦ ቦክስ፣ ፖስታ ሳጥናችሁ ምናምን ነገር እሱን መሙላት አለባችሁ። ለምሳሌ ያላችሁበትን ሀገር ሊሆን ይችላል። ለምሳሌ አሁን ብዙ አንዳንድ ቦታዎች ፖስታል ኮድ የለውም ማለት ነው የአንዳንድ ሀገር። ነገር ግን ዝም ብላችሁ ከዛ ከፖስታ ቤት ሄዳችሁ ታወጡና ፖስታ ቁጥር ታወጡና ከዛም በኋላ ፖስታል ኮድ የሚለውን ትዘሉታላችሁ ማለት ነው። ከዛም በኋላ ሌላውን ፎርሞች ትሞላላችሁ። ስማችሁን እንግዲህ መሙላት ያለባችሁ በባንክ ስቴትመንት እንዲያልፍላችሁ ከፈለጋችሁ ባንክ ቡካችሁ ላይ ያለውን ስሙን ነው የምታስገቡት። ለምሳሌ አንድ ስፔሊንግ እንኳን መሳሳት የለበትም ማለት ነው። ባንክ ቡክ ላይ ያለችን እንዳለ ታስገባላችሁ። እንዲሁም ደግሞ መታወቂያም ከሆነ መታወቂያ ላይ ያለውን ስም እንዳለ አምጥታችሁ ታስገባላችሁ ማለት ነው። ምን ላይ አድሬሳችሁ ላይ ማለት ነው፣ ፔመንት አድሬሳችሁ ላይ ታስገባላችሁ። ከዛም በኋላ ሙሉን ማለፍ ትችላላችሁ። አሁን ለምሳሌ ላሳያችሁና አካውንት የሚላለ እዚህ በዚህ ተርታ ማለት ነው አካውንት የምትሏን አንዴ ክሊክ እናደርጋለን። ይቅርታ ፔመንት ማለት ነው። ፔመንት ላይ ከገባን በኋላ እዚህ ፊት ለፊት ማኔጅ ሴቲንግ የሚላለ ማለት ነው። እዚህ ጋር እንደምታዩት ማኔጅ ሴቲንግ የሚላለ እዚህ ጋር ቀጥታ አንዴ ክሊክ እናደርጋለን ማለት ነው። እዚህ ላይ ነው ማስተካከል ያለብን ሁሉን ነገር። እሺ ተመልካቾች እንግዲህ እዚህ ከገባን በኋላ እዚህ ጋር ምን ይለናል ማለት ነው? ኔም ኤንድ አድሬስ ሚላለ ፊት ለፊት እዚህ ጋር እንደምታዩት ኔም ኤንድ አድሬስ ሚላለ። ከዛም ፔመንት ትገባላችሁ። ከዛም በኋላ ማኔጅ ሴቲንግ ከገባችሁ በኋላ ኔም ኤንድ አድሬስ ሚለው ላይ እዚች ጋር የስራስ ምልክቷ ኤዲቷን አንዴ እሷን ክሊክ እናደርግና እዚህ ላይ ያሉትን ነገሮች እንዳለ እናስተካክላለን ማለት ነው። እዚህ ጋር የምታስገቡት ምንድን ነው ማለት ነው? ስማችሁን ለምሳሌ ትክክለኛ የሆነ የራሳችሁን ስም ታስገባላችሁ። ያላችሁበትን ቦታ ታስገባላችሁ ማለት ነው። እንደገና ደግሞ ፖስታ ሳጥን ቁጥራችሁንም የከፈታችሁበትን ገብታ ሄዳችሁ ፖስታ ቤት ሄዳችሁ ከፖስታ ቤት ያገኛችሁትን የሰጧችሁን ቁጥር እዚህ ጋር ታስገባላችሁ ማለት ነው። ፖስታል ኮድ ይላል እንግዲህ አዳማ ላይ ፖስታል ኮድ የለውም ማለት ነው። ስለሆነ ፖስታል ኮድ የሚለው እዘለዋለሁ ወይም ደግሞ ይህንኑ ቁጥሩን ኮፒ አድርጌ እዚህ ጋር ፔስት አድርገዋለሁ። ነገር ግን እኔ ይህንን አላደረግኩም ዘልየዋለሁ ማለት ነው ፖስታል ኮዱን። ሶ ምን አደርጋለሁ እዚህ ጋር ሲቲ የሚላለ ሲቲን አዲስ አበባ አድርጉት፣ ምክንያቱም ዋና ሲቲ አዲስ አበባ ስለሆነ። ዘን አፍተር እዚህ ጋር ስልክ ቁጥር አለ ማለት ነው። ስልክ ቁጥራችሁን ታስገባላችሁ ማለት ነው። ከዛን ከጨረሳችሁ በኋላ እዚህ ጋር ትመጡና ሴፍ ትሉታላችሁ ማለት ነው። እኔ አሁን ይሄ ስላስተካከልኩት ከዚህ በፊት እናንተ ሴፍ ትሉታላችሁ ማለት ነው። ከዛም በኋላ ሴፍ ካልነው በኋላ ደግሞ እንደገና ተመልሰን የት እንሄዳለን ማለት ነው? ፔመንት አካውንት ኒክኔም የሚላለ ማለት ነው። እዚህ ላይ ደግሞ እንገባለን ኤዲት ምልክቷን፣ እሷንም አሁንም አንዴ ክሊክ እናደርጋለን። ከዛን እዚህ ጋር ምን ያሳየናል ማለት ነው? የአድሰንስ ፐብሊክ አይዲያችንን ከዚህ ጋር እንወስዳለን። ምክንያቱም በመታወቂያ ወይ ደግሞ በባንክ ስቴትመንት እንዲሁም ደግሞ በመንጃ ፈቃዶች በተለያዩ ነገሮች ለማለፍ ከፈለጋችሁ የግድ አይዲ መውሰድ አለባችሁ ማለት ነው። ከዛ ፒዩቢ የሚለውን ይህንን አንዴ ለእናንተ አይታያችሁ ማለት ነው። ለሴኩሪቲ ያለው ሀይድ ያደረጉት። ከዛም በኋላ ይህንን ምን እናደርጓለን? ድረግ እናደረግና ከዚህ ጋር ከፒዩቢ ብሎ ከሚጀምረው ከሱ ጀምረን እስከ መጨረሻ ያሉት ቁጥሮች ድረስ አንድ ጊዜ ኮፒ እናደርጓለን። አሁን ለምሳሌ እኔ ኮፒ ያደረግኩት ይህንን ኮፒ ካደረግነው በኋላ ፔመንት ወደሚለው ኦፕሽን አንድ የተመልሰን ደግሞ ወደዛው ተመልሰን እዚህ ጋር ከሄድን በኋላ እዚህ ጋር እንደሚላችሁ ሃው ዩ ጌት ፔድ የሚላለን። ምክንያቱም አሁን ለምሳሌ ይሄኛው እዚህ ጋር ማኔጅ ፔመንት ሜቶድ የምትለዋ $10 ልክ እንደሰራችሁ እችኛ ኦፕሽን ትመጣለት ይከፈትላችኋል። ነገር ግን ማለት ነው $10 ካልሰራ ይሄኛው ማኔጅ ፔመንት የሚለው ድብዝዝ ብሎ ነው ክሊክ ብታደረጉት አይከፈትም። ነገር ግን እኔ ከ$10 በላይ ስለሰራሁኝ ማኔጅ ፔመንት ሜትድ የሚለውን አንዴ እሱን ክሊክ እናደርጋለን። እሺ ተመልካቾች እንግዲህ እንደምታዩት እዚህ ውስጥ ገብቻለሁ ማለት ነው፣ ፔመንት ኦፕሽን ውስጥ ገብቻለሁ። ከዛ እዚህ ጋር እንደምታዩት ዋየር ትራንስፈር ቱ ባንክ አካውንት ነው የሚለው አንዴ እዚህ ጋር እንደምታዩት ማለት ነው። ነገር ግን ለእናንተ ይሄኛው አይመጣላችሁም፣ ቀጥታ አድ ፔመንት የሚል ነው። ባይ ዘ ዌይ እዚህ ጋር ዌስተር ዩኒየን አይሰራ ማለት ነው። በአሁን ላይ ዌስተር ዩኒየን አዲስ ስለሆንን ሞኒታይዝ ሆኖላችሁ እንዲህ ፔመንት ውስጥ ለመግባት ስትፈልጉ
ዋየር ትራንስፈር የሚለው አይመጣም ሶሪ ዌስተር ዩኒየን የሚለው አይመጣም ማለት ነው የሚመጣልን ዋየር ትራንስፈር ነው ማለት ነው ስለሆነ የክፍያ መንገዳችንን ዋየር ትራንስፈር እንመርጥና ከዛ እዚህ ጋር add payment method ሚላለ አሁን በአዲስ ነው ማሳያችሁ እናንተ እዚሁ ስትገቡ የሚያገኛችሁ ማለት ነው መታገኙትን add payment method ሚለውን አንዴ ዙም ላርገው add payment method ሚለውን አንዴ ክሊክ እናረጋለን ከዛ እዚህ ጋር ያማርጣችኋል add payment method ብሎ add new wire transfer detail ምናምን ይላችሁ ከዛ እዚህ ጋር ምን ታለታላችሁ እናንተ add new wire transfer detail ሚለውን ይሄንን አንዴ ክሊክ እናረጋለን ከዛም በኋላ ወደ ታች ዝቅ እንላለን እዚህ ጋር beneficiary ID ሚላለ ይሄንን ተውስ ኦፕሽናል ስለሆነ ምንም ብታስገቡም ባታስገቡም ችግር የለውም ነገር ግን እዚህ ጋር በጣም ትክክለኛ ማወቅ ያለባችሁ name on bank account ሚላለ የባንክ ስማችሁን ትክክለኛውን ማስገባት አለባችሁ ማለት ነው ፎር ኤግዛምፕል እኔ የምጠቀመው ኮሜርሻል እንደምታዩት ኮሜርሻል ባንክ ኦፍ ኢትዮጵያ የሚል ነው ማለት ነው እዚህ ጋር በቃ ትክክለኛ የሆነው እዚህ ጋር ማስገባት አለባችሁ ማለት ነው ኮሜርሻል ባንክ ኦፍ ኢትዮጵያ አልኩት ከዛም በኋላ እዚህ ጋር ደግሞ ባንክ ኔም ይላል እዚህ ጋር ባንክ ኔም የሚለውን የራሳችሁን ትክክለኛ የሆነ የራሳችሁን ስም ነው የምታስገቡት ማለት ነው ለምሳሌ አበበ ቢሆን አበበ ደበበ ብዙ ጊዜ የምጠቀመው ስለሆነ አበበ ደበበ ትላላችሁ ማለት ነው አበበ ደበበ አልኩት እዚህ ጋር የምታስገቡት መታወቂያችሁ ላይ ወይም ደግሞ ባንክ ስማችሁ የባንክ ስማችሁ ነው ሶሪ ባንካችሁ ላይ የምትጠቀሙት ነው አሁን ለምሳሌ እኔ ያስገቡት የባንክ ስሜ ነው ማለት ነው ባንክ ላይ ያለውን ስሙን እዚህ ጋር ስማችሁ ታስገባላችሁ ስዊፍት ኮድ ይላል ማለት ነው ስዊፍት ኮድ ደግሞ የብዙ የንግድ ባንክ ስዊፍት ኮድ ሲቢ ቴታ ነው ማለት ነው ሲቢ ሶሪ ሲቢ ቴታ ይሄ ነው ማለት ነው ይሄ ነው የንግድ ባንክ አብዛኛው የሁሉም ማለት ነው እናንተ ደግሞ አይ የኔ የምጠቀመው ዳሽን ባንክ ነው ወይ ደግሞ ሌላኛው ሌላ ብዙ ባንኮች ሊሆኑ ይችላሉ ምን ታረጋላችሁ እናንተ ያን ጊዜ ጎግል ላይ ትሄዱና ባንካችሁን ስንት ታስገባላችሁ ማለት ነው እዚህ ጋር ለምሳሌ እኔ አሁን ለምሳሌ የተጠቀምኩት ኮሜርሻል ስዊፍት ኮድ በየጻፍኩኝ ከዛም በኋላ እዚህ ጋር አንዴት ነክታላችሁ ማለት ነው ከዛም በኋላ ፍለክት የሚያመጣላችሁ ይሄው እዚህ ጋር መጥቷል ማለት ነው ይሄንን ኮፒ ታረጋላችሁ ከዛን ሄዳችሁ ምን ላይ ታስገባላችሁ ማለት ነው እዚህ ጋር ፔስት ታረጋላችሁ ማለት ነው ራይት ክሊክ ፔስት አረጋላችሁ ይገባላችሁ ማለት ነው አይታችሁ እንዲህ ያረጋችሁ ታስገባላችሁ የሌላም ደግሞ ሀገር ከሆነ እንደዛው ያንን የዛን ባንክ ስም ሶሪ የዛን ባንክ ስም ጣርታችሁ ከዛም በኋላ ስዊፍት ኮድ ብላችሁ ጎግል ላይ ሰርች አርጋችሁ የምታገኙትን ስዊፍት ኮድ አምጣችሁ እዚህ ጋር ፔስት አረጋላችሁ ማለት ነው እዚህ ጋርም ደግሞ ምን ታረጋላችሁ ማለት ነው አድ ነምበር ይላል አካውንት ነምበር ይላል ሶሪ አካውንት ነምበራችሁን ትክክለኛ የሆነውን የባንካችሁን አካውንት ነምበር ታስገባላችሁ እንደዚህ በቃ ቁጥሮችን ታስገባላችሁ ማለት ነው እዚህ ጋር ያስገባችሁትን ቁጥር ደግሞ መልሳችሁ እዚህ ላይ ታስገባላችሁ ከዛ እዚህ ጋር የሚቀባጥሩት ምናምን ነገር ትታልፉታላችሁ ችግር የለውም ይሄ ኢንተርሚዲየት ባንክ ምናምን ነገር የሚለውን እሱን እለፉ ችግር የለውም እዚህ ጋር ሴት አስ ፕራይመሪ ፔመንት ሜቶድ ትሉታላችሁ መጨረሻ ላይ ይህንን ስታደርጉት ምን ማለት ነው በዚህኛው አሁን በሞላውት ፎርም ይከፈለኝ ነው አሁን ለምሳሌ ይህንን ለእናንተ እያሳየሁት አሁን ሳይ አበበ ደበበ ብያለሁ እነዚህ የሞላዋልቸውን ሴታስ ፕራይመሪ ብዬ ሴፍ ባረገው እኔ እንዲከፈል የሚፈልገው አሁን በሞላው ፎርም ነው እያልኩም ነገር ግን እኔ ከዚህ በፊት የሞላውት ስላለ ለእናንተ ለማሳየት ነው ቅድም እንዳሳያችሁ አድ ኒው ፔመንት ሜቶድ ብዬ የገባሁት ማለት ነው ከዛ እናንተ ይህንን ሴታስ ፕራይመሪ ፔመንት ሜቶድ ብላችሁ ሴፍ ካላችሁት በዚህኛው አሁን በሞላችሁት ብር ተከፋይ ትሆናላችሁ ማለት ነው ነገር ግን ይህንን ስለማልፈልግ ይህንን ካንስል እለዋለሁ ከዛም በኋላ ልክ እንደዛ ፕራይመሪ ስታደርጉት እዚህ ጋር ይመጣላችኋል አይሰልች እኔ አሁን ለምሳሌ ዋየር ትራንስፈር ቱ ባንክ አካውንት የሚለው እንግዲህ ይሄኛው አምጥቶልኛል ማለት ነው እንደምታዩት ከስር ፕራይመሪ ይላል ማለት ነው ከፈለጋችሁ አይ እዚህ ጋር ምናልባት የተጠራጠራችሁት ወይ የሳታችሁት ነገር ካለ ኤዲት የሚለውን አንዴ ክሊክ አድርጋችሁ ኤዲት ላይ ማስተካከል ትችላላችሁ ማለት ነው ለምሳሌ ስማችሁን ስፔሊንግ ልትሳሳቱ ትችላላችሁ ይህን ነገር በጣም ማተኮር አለባችሁ አንዷ ስፔሊንግ መሳሳት የለበትም ማለት ነው ባንክ ቡካችሁ ላይ ያለችዋን ነገር ነው የምታስገቡት ለምሳሌ ስማችሁን እንኳን ባንክ ቤት ተሳስቶ እንኳን ቢሆን ለምሳሌ አሁን ለምሳሌ የኔ ባስሌን ነው የሚለው ነገር ግን ስፔሊንግ ላይ ከኋላ አይጨምሮባታል ማለት ነው ባንክ ላይ ማለት ነው ነገር ግን አላስተካከልኩትም እዚሁ ላይ አድሰንስ ላይም ስሞላው እዛው ላይ ያለውን ስም ነው እንግዲህ አምጥቼ አድሰንስ ላይም የሞላት ማለት ባንክ ላይ ያለውን አምጥቼ ነው አድሰንስ ላይ የሞላት ሶ እናንተም እንደዚህ ታደርጋላችሁ ምንም ነገር ስፔሊንግ መሳሳት የለባችሁ ባንክ ላይ ያለውን ነው እዚህ ላይ አድሰንስ ላይ የምታስገቡት ማለት ነው ከዛም በኋላ ስትጨርሱ ምን ታደርጋላችሁ እዚህ ጋር መጨረሻ ላይ ከጨርሳችሁ በኋላ እንግዲህ አሁን እኔ አራት ጊዜ ነው ሪሴንድ ያደረኩት አራት ጊዜ ሪሴንድ ካረኩ በኋላ እዚህ ጋር ለርን ሞር የምትላለች ማለት ነው እዚህ ጋር እንደምታዩት ዩር ፔመንት አር ከረንትሊ ኦን ሆልድ ቢኮዝ ዩ ሃቭ ናት ቬሪፋይድ ዩር አድሬስ ከሚለው ወደዚህ ጋር ትሄዱና
learn more የሚለውን አንድ ክሊክ ታረጉታላችሁ። እሺ ተመልካቾች እንግዲህ እንደምታዩት learn more የሚለውን አንድ ስነካው address verification pin overview የሚላለ ማለት ነው። እንደዛ ይችግሮች ሲመጡ እዚህ ስከፍታችሁ ነው ፒናችሁን ተስተካክሉስ ማለት ነው። ከዛም በኋላ እንግዲህ ይሄ ከመጣላችሁ በኋላ ወደ ታች ዝቅትሉና ወደ መጨረሻው አካባቢ ዝቅትላላችሁ። ከዛም በኋላ እዚህ ጋር ምን የሚላለ ማለት ነው having problem with your pin ይላል። ችግር አለ በፒናችሁ ላይ ከዛም በኋላ problem with pin እነነኩ or demo try or pin troubleshoot ሚላለ እኔ pin troubleshoot ሚለውን አንድ ክሊክ አረጋለሁ እናንተም እንደዛው ተነካላችሁ ማለት ነው። እሺ ተመልካቾች ከዛም በኋላ እዚህኛው ስከገባን በኋላ እዚህ ጋር ምን ይለናል ማለት ነው መጀመሪያ ጥያቄው are you earning greater than the verification threshold ይላል። እንግዲህ ምን ማለት ነው 10 ዶላር ነው የሚጠበቀው ከ10 ዶላር በላይ ሰርታል ይያኔ ነው እዚህ ጋር ማየት ይችላልላችሁ ማለት ነው። ከዛም በኋላ አዎ እለዋለሁ yes ላለሁኝ እዚህ ጋር እንደምታዩት ማንበብም ትችላላችሁ። ከዛ yes ሚለውን አንድ ክሊክ እናረጋለን። እዚህ ጋር ደግሞ ምን ይለናል have you received your pin ፒንን ተቀበልሃል ወይ ያለው ምክንያቱም እኛ ስላልተቀበልን ነው እዚህ ውስጥ የገባ ነው አልተቀበልን no እንላለን ማለት ነው። ከዛን አሁን ወደ ታች ዝቀነልና ደግሞ have you already requested 3 replacements pin ይላል 3 ጊዜ ፒን ጠይቀሃል ወይ 3 ጊዜ ሪኩዌስት ጠይቀሃል ወይ ያለኝ 3 ጊዜ እንዲላክል ብሎኛል እኔ 3 ጊዜ ሲሆን ለአራተኛ ጊዜ ሪያል ድረስ ጠይቀያለሁ ማለት ነው። yes ስለዋለው ማለት ነው yes ሚለውን ስነካው እዚህ ጋር contact us የሚለው ይመጣል አይታችሁታል እዚህ ጋር contact us የሚለው ይመጣል። ምናልባት ለእናንተ ላይመጣላችሁ ይችላል 3 ጊዜ ሞክራችሁ ካልመጣላችሁ አመኑኝ በአራተኛው ይመጣላችሁ ማለት ነው። ምክንያቱም እኔ አልመጣልኝ ብሎኝ መጨረሻ ላይ ነው እንግዲህ ይመጣልኝ by the way አራት ጊዜ ራሱ ለካችሁ በአራተኛው ቀን ወይ በአምስተኛው ቀን ካልመጣላችሁ ችግሩ ምንድነው ከኮምፒውተራችሁ ነው ወይም ደግሞ ሞባይላችሁ ነው ምን ታረጋላችሁ። እኔ አሁን እንግዲህ ያለሁት በGoogle Chrome ነው ያለሁት ማለት ነው። ሶ እዚህ ጥግ ላይ ማለት ነው ጥግ ላይ 3 ሰረዛለች 3 ሰረዛን አንድ ክሊክ ታረጋላችሁ። ከዛም በኋላ ሂስትሪ ሚላለ ሂስትሪ ሚለውን አንድ ክሊክ ስታረጉት ከጎን ደግሞ አሁንም ሂስትሪ ሚላለ ሂስትሪ ሚለውን አንድ ክሊክ ታረጋላችሁ ማለት ነው። ወይም ደግሞ ከኮምፒውተራችሁ ላይ ኮንትሮል ይዛችሁ control plus h ወይም ደግሞ ኮንትሮልን ይዛችሁ h ን ስትነኩት ወደዚህ ሂስትሪ ያመጣችኋል። ከዛ እዚህ ጋር እንደምታዩት clear browser data ሚላለ clear browser data ሚለውን አንድ እንነካለን ማለት ነው። ከዛ እዚህ ጋር መጀመሪያ ላይ basic ላይ እንሄዳለን። basic ላይ ገብተን all time መሆኑ ቼክ እናረጋለን all time እናረጋለን ሶስቱ right መሆኑ ቼክ እናረጋለን advanced ላይ እንገባለን። አሁንም ወደ ታች ዝቅ እያለን እነዚህ ነገሮች እንዳለ right መሆናቸውን ካረጋገጥን በኋላ እዚህ ጋር clear data እንለዋለን ማለት ነው። እኔ አልለውም ከዛም በኋላ clear data ካልነው በኋላ clear data ካልነው በኋላ መልሰን sign in እናረጋለን አድጎዳ አድሰንታችን በኢሜይላችን ደግመን እንገባለን። ከዛም በኋላ ይሄ contact us የሚለው ይመጣላችሁ ምክንያቱም በቀደመው history ነው እየተጠቀማችሁ የምትገኙ አላመጣ ካላችሁ ማለት ነው። በቀደመው history ስለሆነ ያንን history ነው በconnection reload reload ያደረገው ደጋግሞ እያጠነጠነ የሚያሳያችሁ ያንኑ text ነው። ለምሳሌ we printed email you ነው ምናምን የሚል ቴክስት ሊመጣላችሁ ይችላል contact us ከሚለው ውጪ ማለት ነው። ነገር ግን ሪፍሬሽ አርጋችሁ clear ምናምን አርጋችሁ ካጸዳችሁት በኋላ ደግማችሁ sign in ስትሉ contact us የምትሏት ትመጣላችኋለች ማለት ነው። ከዛ ምን እናረጋለን እቺ contact us የምትሏን አንድ ክሊክ እናረጋለን። ከዛን ተመልካቾች እንግዲህ እንደምታዩት ልክ ወደዚህ ያመጣላ ማለት ነው personal identification number pin ይላል። እዚህ ላይ ካመጣችሁ በኋላ እዚህ ጋር ኔም ይላል ማለት ነው። ኔም ይለው ላይ ትክክለኛ የራሳችሁን ስም ነው ምታስገቡት። ለምሳሌ አበበ ከሆነ አበበ ምን አንብላችሁ ምታስገቡት ነገር ቀጥታ ከባንክ ካችሁ ጋር ተመሳሳይ መሆን አለበት ማለት ነው። ከባንክ ስማችሁ ጋር ተመሳሳይ መሆን አለበት። ለምሳሌ እኔ አሁን ይሄንን አስገባለሁ ዝም ብዬ በረከት በረከት አልኩት። ከዛም በኋላ የሆነ ስም ትላላችሁ። እንግዲህ ይሄኛው ማየት ያለባችሁ ከባንኬ ጋር እኩል እንደሆነ ነው የምናየው ማሰብ ያለባችሁ ማለት ነው። ከባንኬ ጋር እኩል እንደሆነ አርጋችሁ አስቡት። ኢሜይላችሁንም ታስገባላችሁ። ከዛም በኋላ ደግሞ your adsense publish id ይላል። your adsense publish id ሚለውን እናስገባለን ማለት ነው። ለምሳሌ እኔ እዚህ ጋር ኔም ሚለው ላይ እኔ ዝም ብዬ ራሴን ስም አስገባለሁ ማለት ነው። አልኩት ከዛም በኋላ ኢሜል አለ ኢሜሉን ታስገባላችሁ። እዚህ ጋር ደግሞ your adsense publish id ሚለውን ኬት ነው የምናገኘው ቀድም ኮፒ አርገን ያልኳችሁን ኮፒ አንሆን እዚህ ጋር ፔስት እናረጋለን። ድጋሚ ያንን ለማስታወስ ያክል ወዴት እንሄዳለን ወደ Google AdSense እንገባለን ማለት ነው። Google AdSense ከሄድን በኋላ እዚህ ጋር አሁን payment ሚላለ payment ሚለውን አንዴ ክሊክ እናረጋለን። ሴቲንግ ላይ እንሄድና ከሴቲንግ ጋር ሄደን manage setting የምትለውን አንዴ ክሊክ እናረጋለን። ከዛ እዚህ ጋር payment and nickname ቀድም እንዳሳያችሁ payment and nickname ሚለውን እቺን ስራሷን ምልክት አንዴ ክሊክ እናረጋለን። ከዛ እዚህ ጋር ልጁ PUB ከሚለው ጀምሮ እስከ መጨረሻው እስካለ ቁጥር ይሄንን ኮፒ እናረጋለን ማለት ነው። ቀድም ማሳያችኋለሁ just ለማስታወስ ያክል ነው። ከዛን ተመልሰን ወዴት እንሄዳለን ማለት ነው ወደ ቀድሙ ታብ እንመለሳለን ማለት ነው። ያው እንግዲህ እንደምታዩት እዚህ ጋር አስገቡ ይያለ ነው ማለት ነው
ፔስት እናረጋለን ኮፒ አረግነው ከዛ እዚህ ጋር ቹስ ፋይል ይላናል እንግዲህ እዚህ ጋር ማወቅ ያለባችሁ የባንክ ስቴትመንት ኦር መታወቂያ ወይም ደግሞ ላይሰንስ የደረሰኞች ሊሆን ይችላል ወይ ደግሞ የተለያየ ላይሰንስ ሊኖራችሁ ይችላል ያን ላይሰንስ ማስገባት ነው ማለት ነው ለምሳሌ እዚህ ጋር ቹስ ፋይል ይላል ቹስ ፋይል ሚለውን አንድ ክሊክ አረጋለሁ አሁን እንግዲህ ወደ የራሴ ነው ባንክ ስቴትመንቴን ወይ ደግሞ መታወቂያዬ ነው በመታወቂያዬ ለማለፍ ማለት ነው ከዛ እኔ ያዘጋጁት አለ ማለት ነው ይሄንን ለምሳሌ ከፍቼ ላሳያችሁ እኔ ባንክ ስቴትመንት አይደለም ከፈለጋችሁ በባንክ ስቴትመንትም አሪፍ ነው ምክንያቱም ሙሉ ባንክ ስቴትመንት ላይ ያለው በእንግሊዘኛ ስለሆነ ማለት ነው ከዛም በኋላ ምን ታረጋላችሁ እኔ አሁን እዚጋ የባንክ ቡኩን ነው ፎቶ አንስቼ የመለከላችሁ ማለት ነው እንደምታዩት እንደዚህ ነው ባንክ ቡኪን የመጀመሪያ ፍለፊ ገጹ ነው እንደዚህ ፎቶ አነሳውት ማለት ነው ፎቶን ካነሳው በኋላ ይሄንን ነው የመለከላችሁ ማለት ነው ሶ ይሄንን አንድ ይመርጣለሁኝ ከዛም በኋላ እዚጋ ኦፕን አለ ኦፕን ሚሉን እንዲስናረገው ቀጥታ ገባ ማለት ነው አይታችሁታል እዚህ ጋር እንደምታዩት ገባልኝ ማለት ነው ከዛም በኋላ ወደ ታች ዝቅ ሰብሚት ሚለውን አንዴ ክሊክ እናረጋለን እንደምታዩት እዚህ ጋር ዘ ፎርም ሃዝ ቢን ሰብሚትድ ቱ አድሰንስ ሰፖርት ይላል ማለት ነው እንግዲህ በ24 ሰዓት ውስጥ እናሳውቃለን ይያሪ ነው ኢት ሜይ ቴክ ሃፕ ቱ 48 ይላል ማለት ነው በጉ እስከ ሁለት ቀን ድረስ ሊፈጅ ይችላል ነገር ግን እና አብዛኛው ጊዜ በ5 ደቂቃም የሚያረጋለን በሰዓታት ልዩነት እስከ 5 እስከ 8 ሰዓት ሊሆን ይችላል እኔም ቪዲዮ ፓውዝ አረጋውና ወይም ደግሞ ወደ ጂሜል አካውንት ይልግባ ጂሜል ላይ ማረጋገጥ እንችላለን ማለት ነው እንደምታዩት እዚህ ጋር ማለት ነው አድሰንስ ይላከው ሜሴጅ አለ ማለት ነው እሱን አንከፍተና ያለን ገና ሰብሚት እንዳረጋችሁ ወዲያው አውቶማቲካሊ ሜሴጅ ይልከናል ማለት ነው እንደምታዩት እዚህ ጋር 0 ሚኒት አጎ ነው ላይታችኋል ገና አፕ ላይ ሰብሚት እንዳደረኩት ማለት ነው ወዲያው ነው ሜሴጅ የላኩልኝ ማለት ነው ገና አይታችሁታል ልክ እዚህ ጋር የሚሴጅ አማንበብ ይችላልላችሁ ልክ ገምገመው እንደጨረሱት ማለት ነው ትክክለኛ ነው ትክክለኛ አይደለም የሚለውን ነገር እኔ አታች አረኩላችሁ ኢሜጁን ኢንፎርሜሽን የሞላውትን ካዩት በኋላ መልሶ ደግሞ ሜሴጅ ኮንግራቹሌሽን የሚል ወይ ሜሴጅ ይልካሉ ማለት ነው እሱን አብረን የምናይ ሆናል ማለት ነው እሺ ተመልካቾቼ እንግዲህ ቪዲዮ ፖዝ አድርጌው ነበር አፕሩቭድ ስኪዮን ድረስ እየጠበቅኩ ነበር ነገር ግን በጣም ቆይቻለሁ ኢሜይልን ከፍቼ ሳላይ ማለት ነው አሁን እንግዲህ ያው ያያያችሁት ነው ድጋሚ ሪካርድ ያረኩኝ ነው ማለት ነው ያው እዚህ ጋር እንደምታዩት 6 ሰዓት ከ37 ኤኤም እና 6 ሰዓት ከ36 ኤኤም የሚላለ ማለት ነው አሁን ለምሳሌ ዙም አድርጌ ላሳያችሁና እዚህ ጋር እንደምታዩት 6 ሰዓት ከ37 እና 6 ሰዓት ከ36 የሚላለ የመጀመሪያው ይሄኛው ነው 6 ሰዓት ከ36 የሚለው አሁን ደግሞ የላኩልኝ አፕሩቭድ ሆኗል አድሰንስ አፕሩቭድ ብሎ የላኩልኝ ስንት ሰዓት ነው ማለት ነው 6 ሰዓት ከ37 በአንድ ደቂቃ ውስጥ ነው እንግዲህ አፕሩቭ አድርጌ የላኩልኝ ማለት ነው እኔ እንደውም ገብቻ ላይዩትም ቢያንስ አንድ ሰዓት ወይ ፕለስ ሰዓት ይፈጃል ብዬ ነበረ ድጋሚ ነው እስቲ ቼክ ላድርግ ብዬ ስገባ ያው አፕሩቭድ ሆኖ አይቼዋለሁ ማለት ነው ልከውልኛል ገብተንም ማየት እንችላለን ከፈለግ ታንክስ ፎር ሴንዲንግ ዩ ፕሩፍ ኦፍ አይደንቲቲ አም ሃፒ ሌት ዩ ናው that this is fulfilling the race verification requirements for our sensible alarms now እንግዲህ እንደምታዩት አፕሩቭድ ሆኗል ማለት ነው አሁን እንግዲህ አሁን ላይ 7 ሚኒት አጎ ነው የሚለው እዚህ ጋር እንደምታዩት ማለት ነው እንግዲህ ከ7 ደቂቃ ቆይቻለሁ ማለት ነው ነገር ግን በአንድ ደቂቃ ውስጥ ነው ቀደም እንዳያችሁት ማለት ነው እኔ ትንሽ ዘግየት ብዬ ነው አሁን ገብቼ እየከፈትኩት ማለት ነው so ይሄንን ይመስላል ማለት ነው እንግዲህ እንደምታዩት አድሰንስ ላይም ገብታችሁ ማየት ትችላላችሁ እዚህ ጋር እንደምታዩት ማለት ነው ቀደም በቀይ አድሰንስ ላይ ማለት ነው በቀይ ጽሁፍ እዚህ ጋር your payments currently had hold ሆኖ ነበረ hold ምናምን ብሎ በቀይ ጽሁፍ ጽፎ ነበረ ነገር ግን ይሄም ጠፍቷል ማለት ነው እንደምታዩት ንጹህ ሆኗል ማለት ነው አሁን ቀጥታ ቦርቦር በ21 እስከ 22 payments መቀበል ይችላል ማለት ነው $100 ከሞላሊ ማለት ነው እና እንደዚህ ያደረጋችሁ አድሰንስ አካውንታችሁን አፕሩቭ ማድረግ ትችላላችሁ ማንኛውም ሐሳብ እና አስተያየት ካላችሁ ፕሊስ ኮሜንት ላይ አስቀምጡልኝ በቻልኩት አቅም ልመልስላችሁ እችላለሁ በጣም ሞር ደግሞ በመሰብሰብ ብሎባችሁ ብዙ ጥያቄዎች ካላችሁ ደግሞ ቴሌግራም አካውንት አለኝ ይሄን ቪዲዮ ከመታየት ዲስክሪፕሽን ቴሌግራም አካውንቴን አስቀምጥላችኋለሁ እዛ ላይ ገብታችሁ የተመቻችሁን አይነት ጥያቄ በጎግል አድሰንስ እንዲሁም ደግሞ በዩቲዩብ ዙሪያ ልትጠይቁኝ ትችላላችሁ ማለት ነው እኔ አብራችሁ የነበርኩኝ ባስሌ ሊንክ ቻናሉን ማሳብችሁ ብለው በቀጣይ ቪዲዮ በሌላ ርዕስ እስከምንገናኝ ሰላም ሁሉ ተመኘላችሁ ቻው